እንደምን ዋሉ ጋሽ ወልዴ? እግዚአብሔር ይመስገን። ሰላም ነህ? ደህና፣ እግዚአብሔር ይመስገን። ጋሽ ወልዴ፣ በህያ ማዳበሪያ ባቄላ ለመዝራት የሚያስፈልጉን ግብአቶች አዘጋጅ ባልኩ መሰረት አዘጋጅተውልኛል? አዎ፣ አዘጋጅቻለሁ። በተባልኩት መሰረት ሁሉም ነገር አዘጋጅቻለሁ። ማዳበሪያው፣ ዘሩ፣ መስመሩ፣ ሁሉም አዘጋጅ። ጋሽ ወልዴ፣ አሁን ያዘጋጁት እቃ በዝርዝር ሊያሳዩኝ ይችላሉ? አዎ እችላለሁ፣ በዝርዝር አዘጋጅቻለሁ። አሳይሃለሁ። አዘጋጅ ባልከኝ መሰረት ይሄ ዘር ነው፣ ባቄላ ነው። ይሄ ደግሞ ማዳበሪያ ነው። ይሄን ደግሞ ሔዋን ማዳበሪያ ነው። ይሄ ደግሞ በአርባ ሳንቲም የምንጠቀምበት ነው መስመር። ይሄም የባቄላ ደግሞ መስመሩ በአምሳ ሳንቲም የምንዘራበት ነው። ይሄ ደግሞ ማንኪያ ነው መጠቀሚያ። ይሄው ደግሞ ፖፖ ነው። ይሄም ደግሞ ማፍሰሻ ነው። ይሄ ሁሉም ተዘጋጅተናል በተነገረኝ መሰረት። እሺ፣ ይሄን አዘጋጅ ባልከኝ መሰረት አዘጋጅቻለሁ። የአንድ ጊዜ ብታስረዳኝ ለምን እንደሚጠቅም። እንግዳውስ እያንዳንዱ ነገር ላስረዳ፣ ወደዚህ ልሂድ። ይሄኛው በመስመርና መስመር መካከል ለማውጣት ማለት ነው የሚያገለግል 40 ሴንቲሜትር ነው እና ስለዚህ ባቄላ ስንዘራ ምክንያቱም ከአንዱ መስመር አንዱ መስመር 40 ሴንቲም ስለሆነ ይሄ ለዛ መለኪያ የሚያገለግለን ነው። ይሄኛው ደግሞ በዘርና ዘር መካከል ባቄላው አንዱ በዚህ በኩል በቃ በይሄን አስቀምጠን በዚህ ርቀት ነው የምንዘራው ማለት ነው፣ በ10 ሴንቲሜትር ርቀት። ይሄኛው ስኳር ነው። ስኳሩ ዋናው አላማ ምንድን ነው? የህያ ማዳበሪያ ከባቄላ ጋር ለማጣበቅ እንዲረዳን የተዘጋጀ ነው። ለዛ ነው የተዘጋጀው። ይሄኛው ደግሞ ማንኪያ ነው። ለአንድ ሊትር 7 ማንኪያ ስኳር ነው ለሚያስፈልገው። ስለዚህ ይህን የምንለካበት መለኪያ ነች ማለት ነው ስኳሯ። ይሄኛው ጆክ፣ ይሄኛው ማለት ነው። ይሄኛው አንድ ሊትር ውሃ በዚህ ማለት ነው 7 ማንኪያ ስኳር ጨምረን እንትን ካልንባና ከበጠበጥን በኋላ ባቄላውን ቀጥታ በዚህ ነው ለሶስት ደቂቃ ያህል የምንዘፈዝፈው። ይሄ ህያ ማዳበሪያ ነው። ይህ ህያ ማዳበሪያ የሚጠቅመው ጥቅሙ ምንድን ነው? በባቄላ ውስጥ አንድ ምናልባት ካያችሁ ምንድን ነው ልክ በተክል ገና ከተዘራ ከወር በኋላ ነቅለን ስናየው አበጥ አበጥ ያሉ ነጫጭ ነገሮች ይታያሉ። ያ ምንድን ነው? እዚህ ውስጥ ያሉ ባክቴሪያ የሚባሉ ነገሮች አሉ። እነሱን ተክሎች ቀጥታ መርካም ጥሩ ግንኙነት በመፍጠር ከአየር ጋር ያንን ንጥረ ነገር በመሳብ ማለት ነው ተክሎ እንዲጠቀምበት የሚያደርግ ባክቴሪያዎች ናቸው። ስለዚህ ለጥራጥሬ ሰብል እጅግ አስፈላጊ ነው እና ይሄ ምንድን ነው ብዙ ባክቴሪያዎች አሉ፣ ግን ይሄ ለጥራጥሬ ሰብል የሚያገለግል ንጥረ ነገር ተክሎ እንዲጠቀምበት የሚያደርግ ነው ማለት ነው። ይሄ መለወሻ እቃ ነው፣ ፖፖ ሳህን። ይሄ ማዳበሪያ ነው። ይሄ ኤንፒኤስ ለሩብ ሄክታር ማለት ነው። ለሩብ ሄክታር 25 ኪሎ ግራም ነው የሚያስፈልገው። ይሄ ኤንፒኤስ ነው። ይሄ ዘር ነው። ለሩብ ሄክታር ከ30 እስከ 37.5 ኪሎ ግራም ለሩብ ሄክታር ያስፈልጋል። ባቄላ ነው። ይሄ መለወሻ ውሃ ነው። ይሄ ዘር መዝሪያ ነው። ይሄኛው ደግሞ ማንጣፈፊያ የአሁን ዘሩ ከህያ ማዳበሪያ ከለወስ ነው በኋላ መጨረሻ ምናልባት ውሃ ከበዛ በዚህ የምናንጣፈፍበት ነው። እሺ፣ የእያንዳንዱ ጥቅሙ ነግረኛል። ቀጣይ የምንሰራው ምንድን ነው? አሁን ባቄላው ልንዘፈዝፍ ምን ማድረግ አለብን? አንዱ ሊትር ውሃ እናዘጋጃለን። አንድ ውሃ ሊትር ውሃ ካዘጋጀን በኋላ 7 ማንኪያ ስኳር እንጨምራለን። ከዛ በኋላ ስኳሩ እናዋህደዋለን። ካዋህድ ነው በኋላ ባቄላው በመዘፍዘፊያ ሳህን ውስጥ እንጨምራለን። ልክ የተዋህደችውን በውሃ የማሟውን ውሃ አምጥተን በባቄላው ላይ እንጨምራለን። ከዛ እንዲርስ ውሃው እንዲርስ እንትን እንቀላቅለዋለን ቢያንስ ለሶስት ደቂቃ። ምክንያቱም ውሃ መብዛት የለበትም። ውሃ ከበዛ ምን ማድረግ አለብን ማለት ነው? ማንጣፈፍ አለብን። ካንጣፈፍን በኋላ ነው ቀጥታ ወስደን ምንድን ነው ማንጣፈፉን ካረጋገጥን በኋላ ጥላ ስር ሄደን ወይም ቤት ውስጥ ገብተን ህያ ማዳበሪያ ከፍተን ከባቄላው ጋር በደንብ እንዳይላጥ፣ ምክንያቱም ሽፋኑ ባቄላው እንዳይጎዳ በደንብ አሽተን ቀላቅለን በደንብ መጥቆሩን ካረጋገጥን በኋላ ምንድን ነው የምናደርገው?
መጀመሪያ አንድ ሰው ዳፕ ማዳበሪያ ይዘራል። ቀጥሎ ማዳበሪያውን አፈር ያለብሳል። ከዛ ያ ማዳበሪያ አንድ ሰው በ10 ሴንቲሜትር እየጣለ ሲሄድ ከኋላ ደግሞ አንድ ሰው ልክ አፈሩን ቶሎ ቶሎ እያለበሰ ይሄደ። በዚህ መልክ ስራችን እንጨርሳለን። አረ በጣም ጥሩ ነው። እያንዳንዱ አሳይተኛል በሚገባኝ ቋንቋ። አሁን በስራው በትክክል ታሳየኝ ትችላለህ ወይ? አሁን አሳዩታለሁ። አሁን የምንሰራው ምንድነው? 1 ሊትር ውሃ እንቀዳለን። ውሃው ዘሩ ሊያርስ የሚችል መሆን አለበት፣ መብዛት የለበትም። ውሃው አሁን በምናዘጋጅበት ወቅት 1 ሊትር ውሃ እናዘጋጃለን እና የምናዘጋጀው ውሃ ዘሩ ከዘሩ ሊበዛ የሚችል መሆን የለበትም፣ ሊያርስ የሚችል ነው። ስለዚህ ከዛ በኋላ ምንድነው የምናደርገው? 7 ማንኪያ ስኳር አዘጋጅተን እዚህ ውስጥ እንጨምራለን። ስኳሩን አምጡልኝ። ውሃው አዘጋጅተናል። አሁን ስኳሩን የምንጨምረው 7 ማንኪያ 1, 2, 3, 4, 5, 6, 7 7 ማንኪያ ጨምረናል። ከዛ በኋላ ምን እናደርገዋለን? እንዲሟሟ እናደርገዋለን። አሁን ይሄ ውሃ ስኳሩ ሟምተዋል። ስለዚህ ባቄላው መዘፍዘፊያ ውስጥ እንጨምራለን። ያሟሟነው ውሃ ማለት ነው ባቄላው ላይ እንጨምራለን። አንድ ሊትር ውሃ አሁን እንዳያችሁ ጨምረናል። ግን ከዘሩ አኳያ ለ37 ኪሎ ግራም ስለማይበቃ ማለት ነው እንደገና 1 ሊትር ውሃ እንጨምራለን። አሁን እንደገና ስኳር እንጨምራለን። 1, 2, 3, 4, 5, 6, 7 አሁን እንደገና ምንድነው ውሃ ጨምረን ማለት ነው ስኳሩ እናዋህዳለን። አሁን ቶሎ ስኳሩ ቶሎ ቶሎ ማዋሃድ አለብን። መጀመሪያ ውሃ ጨምረናል። ከዛ ውሃው ያው ውሃውና እንትኑ እናዋህደዋለን በደንብ ለሶስት ደቂቃ ውሃው በደንብ እንዲርስ ማለት ነው። ከስኳሩ ጋር እንደዚህ እንዲርስ እናደርጋለን። አሁን ያው ውሃው ከባቄላ ጋር እርሰዋል። ነገር ግን ውሃ ትርፍ ውሃ አለ። ውስጥ የማንጣፈፍ ስራ እንሰራለን። አሁን ለማንጣፈፍ እንዲመቸን ቀጥታ ይሄ ባቄላ ይዘን ወደዛኛው ቦታ ይዘን እንሄዳለን። አሁን ትርፍ ውሃ ስላለ ማለት ነው ምንድነው የምናደርገው? እናንጣፍፋለን። ስለዚህ እዚህ ጆንያ ላይ እንገለብጣለን ውሃው ትርፍ ውሃን ለማስወገድ ማለት ነው። አሁን ያው ለማንጣፈፍ ነው ይሄ የምናደርገው። ስላለ ባቄላው እዚህ ጋር ገልብጠናል። ከዛ በኋላ ትንሽ ዘርጋ ውሃውን እንዲጣፈፍ ለማድረግ ማለት ነው፣ እንዲወጣ ወይም በጆንያ አልፎ እንዲፈስ ለማድረግ ነው የምናደርገው ማለት ነው። ስለዚህ አሁን ውሃውን እንትን እያደረግን ነው። አሁን ባቄላው ያው ከውሃ ውሃው ተንጣፏል።
ቀጥሎ የምንሰራ ምንድነው? ያ ማዳበሪያ ከባቄላ ጋር የማሸት ስራ እንሰራለን። ለማሸት ቀጥታ ምንድነው የምናደርገው? ፀሐይ ብርሃን በማያገኘው መልኩ ቤት ውስጥ ወይም ዛፍ ስር መሆን አለበት። ስለዚህ አሁን እዚህ እኛ ዛፍ ስር አድርገን ባቄላውን በመለወሻው ቃ እዚህ ውስጥ እንጨምራለን። ከዛ በኋላ ያ ማዳበሪያውን አምጥተን በላዩ ላይ በመነስነስ በደንብ እንዲዋሃድ የማሸት ስራ እንሰራለን ማለት ነው። እሺ፣ አሁን ያው መለወሻ ቃ ውስጥ እንገለብጣለን። ባቄላውን ከህያው ማዳበሪያ ለመለወስ ወይም ለመቀላቀል አሁን ቀጥታ ወደ ዛፍ ስር ዘለ። አሁን ያው በጥላ ስር ባቄላው አድርገናል። ህያው ማዳበሪያ እናመጣለን። አምጥተን አሁን ህያው ማዳበሪያ እንከፍታለን። ከዛ ይህን እንከፍታለን። ከፈትን። ከዛ እንጨምራለን። ከጨመርን በኋላ ባቄላው ከህያው ማዳበሪያ እናሻለን። በምናሽበት ወቅት የባቄላው እንትኑ ሽፋኑ እንዳይላ ጥንቃቄ ማድረግ አለብን፣ ምክንያቱም አይበቅልልን። ስለዚህ እስኪጠቁር ድረስ በደንብ ህያው ማዳበሪያው ከባቄላው ጋር እንዲዋሃድ በደንብ ነው የምንቀላቅለው ወይም እንዲዋ እናሸዋለን ማለት ነው። ልክ እንደዚህ እያያችሁ ነው አይደል? ይህ እንደዚህ እናደርጋለን። ያው እንትኑ የመጥበብ ነገር አለበት። እቃው ትንሽ ሰፋ ቢልልን ጥሩ ነበር። አሁን ባቄላ ከህያው ማዳበሪያ ለውሰን ጨርሰናል። አሁን ቀጣይ የሚሆነው ምንድነው? ከልጆች ጋር ምንድን ነው የምታደርገው መሰለ? አንድ ሰው ኤንፒኤስ ፊት ለፊት እየዘራ ሲሄድ ከኋላ ደግሞ የኤንፒኤሱን አፈር እያለበሰ ይሄዳል። ሌላው ደግሞ በአስር ሳንቲም ርቀት ባቄላ እየጣለ ሲሄድ የተጣለውን ባቄላ ማለት ነው አንድ ሰው ከኋላ ቶሎ ብሎ አፈር እያለበሰ ነው መሄድ ያለበት። ምክንያቱም እዚህ ውስጥ ያሉት ባክቴሪያዎች ህይወት ያላቸው ናቸው። ፀሐይ ብርሃን ካገኙ ወዲያው ይሞታሉ። ስለዚህ ጥቅም ላይሰጠን ይችላል። ስለዚህ ፈጠን እያለን አንዱ ማዳበሪያ ሲዘራ አንዱ አፈር እያለብሳል። ከዛ ባቄላ እየተከተለ ሲጥል አንዱ ደግሞ ከኋላ ባቄላውን አፈር እያለበሰ በዚህ መልክ ቶሎ ቶሎ በፍጥነት እንዘራለን ማለት ነው። በጣም ጥሩ ተዘጋጅቶልኛል። ልጆቼን ይዤ ወደ ዘር ልገባ ነው። አሁን አንተ ማዳበሪያ እየዘራ ትሄዳለህ፣ ጋሽ ወልዴ ደግሞ አፈር እያለበሰ ከኋላ ይሄዳል። ይሁ አሁን ዘር ልንዘራ ነው። ዘር የምንዘራው በዚህ በ10 ሴንቲሜትር ርቀት ነው። አንዱ ዘር እዚህ ጋር እንጥላለን፣ አንዱ እዚህ ጋር ነው የምንጥለው። ግን አሁን ሁሉም እንደዚህ በዚህ ልክ እየለካን አንሄድም። የመጀመሪያ ካየን በዛ መሰረት፣ ምክንያቱም ስራችን እንዳይቆይ በዛ መጀመሪያ በጣን ነው መሰረት ግምት እየጣልን ነው የምንሄደው። አሁን ለምሳሌ ይሄ እንደዚህ ጥለን አንዱ ባቄላ እዚህ ጋር ከጣን ቀጥሎ ይሄ ነው። ቀጣይ ግን እንዲህ እየለካን አንሄድም። በዛ መሰረት እንዲህ ጣል እያረግን እንደዚህ እያልን ነው የምንሄደው። ግልጽ ነው። በዛ ቀጥል አንተ በዚህ ማለት ነው።
ያው ሌላ ጊዜ እንደጋገፋለን። በሰላም ደሩ።